ሰላም ጤና ይስጥልኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ የማሳያችሁ ደግሞ በሻይ ኩባያ ወይንም በቡና ኩባያ አድርገን እንዴት አድርገን ዳቦ እንደምንጋግር ነው። ዳቦ በኩባያ ማይክሮዌቭ ውስጥ አድርገን ነው የምንሰራው። አልመንድ ሚልክና እኔ የተልባ ዱቄት ነው የምጠቀመው። ኪሎ ዳይት ላይ ያላችሁ ይሄ ዳቦ ለእናንተ ነው ማለት ነው። ኪሎ ዳይት ላይ ባትሆኑ ደግሞ ግን በአልመንድ ፍላወር የምትጠቀሙ ሰዎች ካላችሁ ይሄም ለእናንተ ነው። ኦኬ እዚህ ቻናል ላይ የመጀመሪያችሁ ከሆነ ጎሄድ ሰብስክራይብ አድርጉ፣ የደወል በተኗን ንኳት። ቪዲዮ በለቀቁ ቁጥር የመጀመሪያችሁ ትሆናላችሁ ማለት ነው የምታዩት። አሁን ቀጥታ ወደ አሰራሩ አሳያችኋለሁ። በመጀመሪያ እዚህ ጋር ቅቤ አለኝ። ይሄን ቅቤ 71 ግራም ቅቤ ነው፣ ወይንም ትልቁ ስቲክ ላይ ትንሽ ከግማሽ በለጥ ያለ ማለት ነው። ይሄንን ማይክሮዌቭ ውስጥ ወደ 40 ሰከንድ አድርገን እናቀልጠውና ከቀልጥን በኋላ ትንሽ ይመጣል ማለት ነው። ከ45 ሰከንድ በኋላ ቅቤያችን እንደዚህ ይቀልጣል ማለት ነው። ይሄን ከቀለጠ በኋላ አንድ ኩባያ የአልመንድ ፍላወር እናደርጋለን። አንድ የሾርባ ማንኪያ ተልባው የአልመንድ ፍላወሩን የማያያዝ ቴክስቸር አለው እና 2 እንቁላል እናደርጋለን። ቤኪንግ ፓውደር ትንሽ እንዲያወፍረው ልክ የዳቦ ትንሽ ወፈር እንዲል ዳቦ ይጅሊ እርሾ ስንጨምር ነው የሚኩፍ የሚለው። ይሄን ግን እርሾ መጨመር ስለማንችል የሻይ ማንኪያ ግማሽ የሻይ ማንኪያ እናደርጋለን ማለት ነው። እዚህ ላይ እርሾ ማንጨምረው ምክንያቱም እርሾ ከስኳር ጋር ነው አክቲቬት ማድረግ የሚችለው። ስኳር ደግሞ እዚህ ኪቶ ዳይት ላይ መጨመር አንችልም። ስለዚህ እርሾ ብጨምርበት ምንም አያደርገውም ካለ ስኳር ማለት ነው። ጨው አሁን ይሄንን በደንብ አድርገን እናማስለዋለን አንድ ላይ። አልመንድ ፍላወር ጨምርበታለሁ። ትንሽ የቀጠን ይመስላል። ስለዚህ እንዲወፍር እናደርገዋለን። አንዳንድ ጊዜ ቅቤው ከበዛ ይሄንን ዱቄቱን የማዝቀን ስላለው እንደዚህ ጥሩ ነው። ሲወርድ ራሱ ቶሎ ወርድ አይልም። ከፈለጋችሁ በዚህ በራሱ ማይክሮዌቭ ውስጥ አድርጌ መጋገር እችላለሁኝ። ሳይዙ ነው የሚቀየርባችሁ። ይሄኛው ሰፋ ያለ ዳቦ ይወጣላችኋል ማለት ነው። ለበርገር በተለይ አሪፍ ነው። ነገር ግን አሁን የምንሰራው የማግ ወይንም የሻይና የኩባያ ዳቦ ነው ስለምንሰራ እዚህ ላይ እንጨምራለን ማለት ነው። ቅቤ ስላለው ብዙም አሳስባችሁ አይዝም። ይሄንን ይመስላል። ይሄንን አሁን ማይክሮዌቭ ውስጥ እንጨምራለን። ይሄንን ይመስላል።
እጃችሁን ተጠቀቁ። ምን ጊዜም ንኩት መጀመሪያ እንደሚያቃጥልና እንደማያቃጥል በደንብ ራይዝ አድርጓል። ነገር ግን ትንሽ ይቀረዋል። ስለዚህ አይታችሁ ድጋሚ 30 ሰከንድ እንሰጠዋለን ማለት ነው። ይሄንን ይመስላል። ሁለት ጊዜ ማይክሮዌቭ ከተነዋል። የመጀመሪያው ሰከንድ 90 ሰከንድ ነው። ከዛ ደግሞ ሁለተኛው ጊዜ ደግሞ 30 ሰከንድ ነው ማለት ነው። አሁን በደንብ በስሏል፣ ያስታውቃል። ስትገለብጡት የሚገለብጥ አይነት ነገር ሆኖ ከታያችሁ ሞክሩ። የኔ እንግዲህ በደንብ ወጥቷል ማለት ነው። ቀስ እያላችሁ ምክንያቱም በጣም ያቃጥላል። ይሄንን ይመስላል ማለት ነው። ጥሩ ነው የወጣው የኔ። ካልሆነ ግን ከተያያዘባችሁ ዳርዳሩን በቢላ እንደዚህ በቀጭን ቢላ ዙሪያውን ከሄዳችሁ ቶሎ የመውጣት አቅም አለው ማለት ነው። ትኩስ ስለሆነ ቀስ አድርጌ ገለብጠዋለሁኝ። ስለዚህ ከዚህ ጀምራለሁ ማለት ነው። እንደዚህ እያደረግን እንቆርጠዋለን። ይመስላል የአልመንድ እና የተልባ ዳቦ ማለት ነው። አሁን መጥበሳችንን እንደዚህ አድርገን እናግላለን። ትንሽ ነው ቅቤ የማረገው። ቅቤ ራሱ ስላለው ጀስት ለነገሩ ያህል ነው የማረገው። እንዲያቀን እንጠብሳለን። ይሄንን ይመስላል። በጣም ነው የሚያምረው። አሁን እንደዚህ ስለተጠበሰ ደረቅ ይላል ማለት ነው። ይሄንን ይመስላል። በደንብ ነው የተጠበሰው። አሁን እንዴት አድርጌ ዴኮሬሽን እንደማደርገው ወይንም እንዴት አድርጌ እንደምበላው አሳያችኋለሁ። በጣም ኢዚ ነው። በመጀመሪያ ክሪም ቺዝ እጠቀማለሁኝ ለአንደኛው ማለት ነው። ሁለቱንም የቁርስ አሰራር ነው ማሳያችሁ። ሹገር ፍሪ አፕሪካት እሱንም በትንሹ ደግሞ ስትሮበሪ አለ። ደግሞ ይሄንን እንዴት አድርጌ እንደማሳምረው አሳያችኋለሁ። በመጀመሪያ ደረጃ ማዮኔዝ አደርግበታለሁ። በጣም ትንሽዬ ማዮኔዝ ይሄንን ይመስላል። ሁለተኛ ቲማቲም በዚህ እናደርጋለን። ጨው ብዙም ሳይበዛ፣ ብላክ ፔፐር፣ ጓክ ትንሽዬ፣
የኪቶ ፍሬንድሊ ነው። ከካስኮ ማግኘት ትችላላችሁ። አቮካዶ እዚህ እናደርገዋለን። ካችአፕ sugar free ሳናበዛ ይሄንን ይመስላል ማለት ነው። እንደዚህ አድርጋችሁ አሳምራችሁ መብላት ትችላላችሁ። በጣም ቀላል ነው፣ ሲያዩት ያምራል። እናንተም እንግዲህ እንደዚህ አሳምራችሁ ሰርታችሁ እንደምትመገቡ አልጠራጠርም። ለዛሬ ይሄንን ይመስላል። በሌላ ቪዲዮ ደግሞ ተመልሼ እስከምመለስ ድረስ በጣም አመሰግናለሁኝ። እንቅመሳት መሰለኝ። It's so good. So ቁርስ ሰዓት አልፏል። ስለዚህ ለኔ እራቴ ሊሆን ነው ማለት ነው። ምን ጊዜም ቁርስ ብቻ አይደለም፣ ምሳም እራትም ኤኒታይም በፈለጋችሁ ሰዓት የሚበላ ምግብ ነው። እንጆይ አድርጉ። በሚቀጥለው ቪዲዮ ላይ እስከምንገናኝ ድረስ መሌኔ ሰብስክራይብ ማድረግ እንዳትረሱ። ወዳችኋለሁ።